በአምስተኛው የኢቢሲ ስፖርት ሽልማት ከ2014 ኮኮብ እጩዎች መካከል የርሶ ምርጥ ተጫዋች እንዲመርጡ ተጋብዘዋል። በሴቶች እግር ኳስ ዘርፍ የአመቱ ኮኮብ ተጫዋች ረድሄት አስረሳህኝ መለያ ኮድ FF0 ሎዛ አበራ መለያ ኮድ FF1 አረጋሽ ካልሳ መለያ ኮድ FF2 ሴናፎ አቁማ መለያ ኮድ FF3 ሰላማይት ጎሳዬ መለያ ኮድ FF4 መዲና አወል መለያ ኮድ FF5 መቤት አዲሱ መለያ ኮድ FF6 ንቦን የን መለያ ኮድ FF7 መሳይ ተመስገን መለያ ኮድ FF8 አሪያት ኦዶንክ መለያ ኮድ FF9 ባጭር የጽሑፍ መልእክት 800 ላይ መለያ ኮድን በማስከባት የእርሶን ኮከብ ይመርጡ።